ሰላም እንኳን ወደ ካቲያ ቪፋይ ሶፍትዌር ቱቶሪያል በሰላም መጣችሁ በዚህ ቱቶሪያል ስለ ኢምፖርታንት ተርምስ ኤንድ ዲፊኒሽንስ ኢን ካቲያ ወይም ደግሞ አንዳንድ ጠቃሚ የሆኑ የካቲያ ተርሞችን እስከ ትርጉማቸው እንመለከታለን አንደኛ ካድ ካም ሲኤኢ ካድ ኮምፒውተር ኤድድ ዲዛይን በአርክቴክቶች በኢንጂነሮች በድራፍተሮች በአርቲስቶችና በሌሎች ሙያዎች የምንጠቀመው ሶፍትዌር ሲሆን ፕሪሳይስ እና አኪዩሬት የሆኑ 2D እና 3D ሞዴሊንጎችን ለመስራት ያገለግላል CAM, Computer Aided Manufacturing. Machine tools in Mekotatar and our Tpisochin Mamreti Miaschil Softierno. Betach Amarim Kaltafa production process in Dinoran Estelena. CAE, Computer Aided Engineering. Yedagmo Betale Engineerochen, the Engineering Analysis Task in Miradano. Yem, Finite Element Analysis, Computational Fluid Dynamics, Multibody Dynamics, and Optimization Yatakala. Yen Yan Assault, Katia. CAD, CAM, CAE software እንደሆነ ለማወቅ ነው። ሁለተኛ, parametric software. የምንሰራውን የሞዴል ዲዛይን በማንኛውም ጊዜ ኤዲት ማድረግ የሚያስችለን ሶፍትዌር ማለት ነው። CATIA parametric software ነው። ሶስተኛ, bidirectional accessibility. ኮምፖነንቶችን በፓርት ዲዛይን ሞድ፣ በድራፍቲንግ ሞድ ወይም ደግሞ በአሲምብሊ ሞድ ኤዲት ሲደረጉ ኦሪጂናል ፋይሎቻችን አፕዴት የሚሆኑ ማለት ነው። CATIA ይህንን ይሰራል። አራተኛ feature based modeling feature የዲዛይን የፓርትና ፕሮዳክት ቤዚክ ብሎክ ነው CATIA ይህንን ያደርጋል አምስተኛ kernel የኦፕሬቲንግ ሲስተም አንዱ አካል ሲሆን ሪሶርሶችን አሎኬት ያደርጋል በሶፍትዌርና በሃርድዌር መካከል እንደ ድልድይ ሆኖ የሚያገለግል ነው ይህን ያነሳሁት የካቲያ kernel ምን እንደሆነ ማወቅ እንዲያስችለን ነው የካቲያ kernel CNext ነው ስድስተኛ disk command በፕሮዳክት ፋይላችን ላይ የፓርቶችን ኮኔክሽን እንድናይ የሚያስችለን ነው። ሰባተኛ ኮምፓስ ሞዴል በምንሰራበት ጊዜ ወደ የትኛው አቅጣጫ እየሰራን እንዳለ የሚጠቁመንና የሚያሳየን ነው። ስምንተኛ ስፔሲፊኬሽን ትሪ የምንሰራው ፕሮዳክት ወይም ፓርት እንዴት እንደተሰራ መረጃ የሚሰጠን ማለት ነው። ዘጠነኛ ኮንስትሬንትስ የምንሰራውን ስኬች ወደ ሆነ አቅጣጫ እንዳይንቀሳቀስ የሚያደርግልን ነው። ወደ X ወደ Y ወይም ደግሞ ወደ Z ሊሆን ይችላል በተጨማሪም feature size እንዳይቀየር ያደርጋል አስረኛ degree of freedom የሚንቀሳቀስ ሲስተም constraints ሳይጻረር የሚንቀሳቀስበት independent መንገዶች degree of freedom ይባላል በቀጣይ ቱቶሪያል ስለ CATIA hotkeys እንመለከታለን አመሰግናለሁ